ኦኬ፣ ፖሊስ የትሻል? አረ ማንም የለም። ማንም የለም? ማንም ፖሊስ የትሻል? ማንም የለም። ማንም የለም። አመሰግናለሁ። ያራዳ ልጅ እሱ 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 ያራዳ ልጅ እሱ ያራዳ ልጅ እሷ ቀብራራ ነች እሷ እሱ እሱ ያራዳ ልጅ እሱ ያራዳ ልጅ እሷ ቀብራራ ነች እሱ እሱ ያራዳ ልጅ እሱ ያራዳ ልጅ እሷ ቀብራራ ነች እሱ እሱ ያራዳ ልጅ እሱ